ቴክቲዩብ ጠቃሚ እና አስተማሪ ቪዲዮዎችን በየጊዜው የምንለቅበት የዩቲዩብ ቻናላችን ነው። ተመልካቾች እንኳን በሰላም መጣችሁ። ከታች ሰብስክራይብ የምትለዋን ምልክት በመጫን ቤተሰባችን ይሁኑ። በተጨማሪም ከጎን ያለችዋን የደወል ምልክት ኦል በማድረግ ቪዲዮ ስንለቅ ወዲያውኑ ማሳወቂያ እንዲደርሶ ያድርጉ። በዚህ ቪዲዮ ጠቃሚ የሆኑ ሰነዶቻችሁን በፓስወርድ እንዴት መቆለፍ እንደምትችሉ አሳያችኋለሁ። ለምሳሌ ይህ የምትመለከቱት ሰነድ በጣም ወሳኝና ሌሎች እንዲያዩባችሁ የማትፈልጉትን መረጃ የያዘ ቢሆን ይህንን ፋይል ወይም ሰነድ በፓስወርድ ለመቆለፍ እዚህ ጋር ትመጡና ፋይል ውስጥ ፋይል ትሉና ኢንፎ የሚለው ጋር ትሄዳላችሁ። ከዛ ፕሮቴክት ዶክመንት የሚለውን ትነኩታላችሁ፣ የቁልፏ ምልክት ትነኩታላችሁ። ግን ከታች ኢንክሪፕት ዊዝ ፓስወርድ የሚለውን ትነኩታላችሁ። እንደምትመለከቱት ፓስወርድ እንድትፈጥሩ ፕሮምፕት ያደርጋችኋል ወይም ያዛችኋል። እዚህ ጋር ልብ ማለት ያለባችሁ ነገር ፓስወርዱን መርሳት የለባችሁም። የማትረሱትን ፓስወርድ ነው ማስቀመጥ ያለባችሁ፣ መፍጠር ያለባችሁ። ምክንያቱም ፓስወርዱን ብትረሱት ይህንን ፋይል ማግኘት አትችሉም ድጋሚ። እዚህ ጋር ጥንቃቄ መውሰድ አለባችሁ። ስለዚህ እኔ ማረሰው እንዶ ፓስወርድ እፈጥራለሁ። እንደዚህ ፈጠሩ፣ ግን ኦኬ እለዋለሁ። ሪኢንተር ፓስወርድ ኮንፊርም እንድታደርጉ ድጋሜ ያስገባችሁትን ፓስወርድ አሁንም አስገቡ። ከዛ ኦኬ ትሉታላችሁ። አሁን በፓስወርድ ተቆልፏል፣ ዶክመንታችሁ በፓስወርድ ተቆልፏል። ስለዚህ ይህን ስትጨርሱ ክሎዝ ታደርጉታላችሁ። ሴቭ። እስኪ አሁን ክፈቱና እዩት። እንደምትመለከቱት ፓስወርድ ይጠይቃል። ስለዚህ ይህንን ፋይል ለማንበብ ወይም ለመመልከት የግድ ፓስወርድ ማስገባት አለበት። ስለዚህ እናንተ ብቻ የምታውቁት ፓስወርድ እስካስገባችሁ ድረስ ይህንን ፋይል የምታዩት እናንተ ብቻ ናችሁ ማለት ነው። ፓስወርዱን አስገቡለት። ተሳስቻለሁ፣ ትክክለኛውን ፓስወርድ አስገባለሁ። ይሄው እንደምትመለከቱት መክፈት ችያለሁ ማለት ነው። ስለዚህ አንድን በማይክሮሶፍት ወርድ የተዘጋጀን ፋይል ወይም ያለን ፋይል በፓስወርድ በዚህ መንገድ በቀላሉ መቆለፍ ትችላላችሁ። ሌሎች እንዳያዩባችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ይህ በማይክሮሶፍት ወርድ የተዘጋጀ ምስጢራዊ ዶክመንታችሁ ወደ ፒዲኤፍ እንዲቀየር ብትፈልጉና የመጨረሻ ፒዲኤፍ ፋይላችሁም በፓስወርድ ፕሮቴክት እንዲሆን ብትፈልጉ እሱንም ማድረግ ትችላላችሁ። ፋይል ውስጥ ትመጣላችሁ፣ ሴባስ የሚለው ጋር ትመጣላችሁ፣ ብሮውስ የሚለውን መርጣችሁ እዚህ ጋር ኤክስፓንድ አድርጋችሁ ፒዲኤፍ የሚለውን ከመረጣችሁ በኋላ እዚህ ጋር ኦፕሽንስ የሚለውን ትነካላችሁ። ግን ከነዚህ ብዙ ሴቲንጎች አሉ። እነዚህን መጨረሻ ጋር የምታገኟትን ኢንክሪፕት ዶክመንት ዊዝ ፓስወርድ የምትለዋን ክሊክ ታደርጋላችሁ፣ ቼክ ታደርጓታላችሁ፣ ኦኬ ትሉታላችሁ። እዚህ ጋር ፓስወርድ እንድትፈጥሩ ያዛችኋል። እዚህ ጋር የማትረሱትን ፓስወርድ ትፈጥራላችሁ። በዚህ መንገድ ከፈጠሩ በኋላ ድጋሜ ይህንን ለኮንፊርሜሽን እንድታስገቡ ያዛችኋል። አሁንም እዚህ ጋርም ተመሳሳይ ታስገባላችሁ። በዚህ መንገድ ከጨረሳችሁ በኋላ ሴቭ ትሉታላችሁ። አሁን ይሄ ፋይል እንደምታዩት ሊከፍት ነበር፣ ነገር ግን ፓስወርድ ማስገባት አለባችሁ። የግድ ይህን ፋይል ለማየት ፓስወርዱን ማወቅ አለባችሁ። ስለዚህ እሱን አስገባለሁ በትክክል። መጨረሻ ላይ ኦኬ እለዋለሁ። ይሄው እንደምታዩት መክፈት ችያለሁ ማለት ነው። ነገር ግን እዛ ፋይሉ ጋር ሄዳችሁ ይህን መክፈት ብትፈልጉ አሁን ይህን ዘግታችሁ ሌሎች ወይም የሆነ ገስት ወይም የሆነ እንግዳ ሰው ይህን ፋይል መክፈት ቢፈልግ እዚህ ጋር መጥቶ ክሊክ ሲያደርገው ፓስወርድ ይጠይቀዋል ማለት ነው። ስለዚህ ማወቅ አለበት የግድ ፓስወርዱ። እናንተ እስካልነገራችሁት ድረስ ይህ ሰው ይህን ፋይል ማየት አይችልም። እንዲሁም መረጃችሁ በፒዲኤፍ የተዘጋጀ ቢሆን ወይም የፒዲኤፍ ጠቃሚ መረጃችሁ የፒዲኤፍ ፋይል ቢሆን ለምሳሌ ይሄኛውን ክፈቱት፣ ምንም ፓስወርድ የለውም። እርግን ይሄ ጠቃሚ መረጃ በፓስወርድ ፕሮቴክት እንዲሆንላችሁ ወይም እንዲቆለፍ ብትፈልጉም ይህንንም ያለምንም ሶፍትዌር ኢንተርኔት ላይ ገብታችሁ ፓስወርድ ፕሮቴክት ማድረግ ትችላላችሁ። ፒዲኤፍ ቱጎ ብላችሁ ጽፋችሁ እዚህ ጋር ይህን ክሊክ በማድረግ ወደዚህ ገጽ መምጣት ትችላላችሁ። እዚህ ገጽ ላይ መጣችሁ ብዙ ነገር ማድረግ ትችላላችሁ። ነገር ግን ለጊዜው እኔ የምፈልገው በፓስወርድ መቆለፍ ብቻ ነው። እዚህ ጋር መጣና ፕሮቴክት ፒዲኤፍ የሚለውን ክሊክ አደርገዋለሁ። ከዛ እዚህ ጋር እንደምታዩት ቹዝ ፋይል ይላል። ፋይላችሁን ወደዚህ ድራግ አድርጋችሁ ማምጣት ትችላላችሁ፣ ወይም ደግሞ ቹዝ የሚለውን ክሊክ አድርጋችሁ ብሮውስ ማድረግ ትችላላችሁ። እኔ ድራግ አድርጌ ላምጣው። ይሄ ነው ፋይሉ። እዚህ ጋር እለቀዋለሁ። በዚህ መንገድ አፕሎድ እያደረገው ነው።
ኦኬ፣ 100 ሲሞላ አፕሎድ አድርጎ ይጨርሳል። እንደምታዩት አፕሎድ አድርጎታል። ከታች ይህንን ስክሮል በማድረግ ወደ ታች እንደምታዩት እዚህ ጋር ሴት ፓስወርድ ቱ ኦፕን በዶክመንት ይላል። ይህንን ፓስወርድ መፍጠር ትችላላችሁ። እዚህ ጋር እኔ ማረሳውን ፓስወርድ እየፈጠርኩ ነው፣ እናንተም እሱን ታደርጋላችሁ። እዚህ ጋር ራሱን ለኮንፊርሜሽን ተደግሙታላችሁ። እሱን ካደረጋችሁ በኋላ ሌላ መጨመር ትችላላችሁ። እዚህ ጋር ሌላ ፕሮቴክሽን ፕሪቨንት ፍሮም ፕሪንቲንግ፣ ፕሪንት እንዳይሆን ይሄ ፔፐር ፕሪንት እንዳይሆን ማለት ትችላላችሁ። ፕሪንት ፍሮም ኮፒ፣ ኮፒም እንዳይሆን ኮፒ ፔስት እንዳያደርጉትም ማድረግ ትችላላችሁ። ኢዲት እንዳይሆን ሞዲፋይ እንዳይሆንም ማድረግ ትችላላችሁ። እኔ ለጊዜው ይሄን አልፍና ፓስወርድ ብቻ ነው እንዲኖረው የምፈልገው። ይሄን አልፈዋለሁ። ስለዚህ እዚህ ጋር ስታርት ለዋለሁ። ፕሮሰስ እያደረገው ነው። ሲጨርስ ዳውንሎድ እናደርገዋለን ማለት ነው። ይህ እንደምታዩት ዳውንሎድ እንዳደርገው እያዘዘኝ ነው። ወይም እናንተ ካልመጣላችሁ እዚህ ጋር እንደምታዩት ሰክሰስ ይላል። ዊ ኮንቨርተድ ዮር ፋይል ይላል። ከዛ እዚህ ጋር ዶት ከትንሽ ቆይታ በኋላ ፋይሉ ለዳውንሎድ ይሆናል የሚላችሁ። እሱ ካልመጣ እዚህ ጋር መጣችሁ ክሊክ ማድረግ ትችላላችሁ፣ ወይም እዚህ ጋር መጣችሁ ዳውንሎድ ማድረግ ትችላላችሁ። እኔ ስላለኝ እዚህ ጋር ሴት ፓስወርድ ይጠይቃችኋል። ምሳሌ ፓስወርዱን ካላስገባችሁ ይህን መክፈት አትችሉም ማለት ነው። እዚህን ወደምትፈልጉት ቦታ መውሰድ ነው። ከት አድርጋችሁ መውሰድ ትችላላችሁ። እዚህ ጋር አምጥቼ ፔስት አድርገዋለሁ። ሪፕሌስ ደ ፋይል ኢን ዘ ዴስቲኔሽን፣ ይሄኛው የመጀመሪያው ፓስወርድ የሌለውን ሪፕሌስ እንዲያደርገው ላድርግ። እናንተ ያንን ዲሊት ማድረግ ትችላላችሁ፣ የተለያየ ስም መስጠት ትችላላችሁ። ነገር ግን የመጀመሪያው ማጥፋት አለባችሁ። ይሄ በፓስወርድ ፕሮቴክት እንዲሆን ስለምትፈልጉ ዱፕሊኬት ፋይል መኖር የለበትም። ስለዚህ በዚህ መንገድ ፋይሎቻችሁን በፓስወርድ መቆለፍ ትችላላችሁ ማለት ነው። ከዚህ ቪዲዮ ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ከስር የምታገኟትን የላይክ ምልክት መጫንንና እንዲሁም ስለ ቪዲዮ መስጠት የምትፈልጉት ሀሳብ ወይም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ፣ አነበዋለሁ። ስለነበራችሁ ቆይታ እናመሰግናለን። የነገ ሰው ይበለን። ቻው።